የማሻሻያው አላማና እያስገኘ ያለው ውጤት ላይ የፕላንና ልማት ሚኒስቴሯ ዶክተር ፍጹም አሰፋ ለፖለቲካ ፓርቲ አመራሮች ማብራሪያ ሰጥቷል። በማብራሪያቸውም መንግስት በሁለተኛው የሀገር በቀል የኢኮኖሚ ማሻሻያ መሰረት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መግባቱን ጠቅሰዋል። በዚህም የዘርፎቹን ምርታማነት በማሳደግ የውጭ ሀዋላ ምንዛሬ ከፍ በማድረግ ወርቅና ቡናን ጨምሮ የውጭ ንግድ ገቢን በከፍተኛ ሁኔታ በመጨመርና ሀገራዊ ገቢን በማሳደግ ተስፋ የሚጣልበት ውጤት ማሳየቱን አብራርተዋል። ለነዳጅ፣ ለማዳበሪያ፣ ለመሰረታዊ መድኃኒቶች፣ ለዘይትና ሌሎችም ድጎማ የሚሆን ከ328 ቢሊዮን ብር በላይ በጀት መመደቡን አንስተዋል። ከታክስ ገቢ ባለፉት 3 ወራት 180.3 ቢሊዮን ብር ገቢ መሰብሰቡን ገልጸው ይህም ከባለፈው በጀት አመት ተመሳሳይ ወቅት ጋር ሲነጻጸር 71 ቢሊዮን ብር ብልጫ አለው ነው ያሉት። ኢትዮጵያ የኢኮኖሚ ማሻሻያ ውስጥ የልማት ስራ ውስጥ የፖለቲካ ፓርቲ እና የተፎካካሪ ፖለቲካ ፓርቲዎች ሚና ቀላል የማይባል በመሆኑ በየጊዜው ያሉ የፖሊሲ ለውጦችን የልማት ስራዎችን መረዳት እንዲቻል ያንን የግንዛቤ ማስጨበጫና ግብአትም መውሰጃ መድረክ ነው ማለት ነው። ይሄ አንዱ አላማ ከዛ አኳያ ነው የሚታየው። የማክሮ ኢኮኖሚ ማሻሻያ ካደረግን 2 ወር አካባቢ ነው። ከዛ አኳያ እንግዲህ አንዳንድ የማክሮ ኢኮኖሚ አመላካቾችን ስንመለከት የኢኮኖሚ ማሻሻያው ውጤቶች እያስገኘ መሆኑን ማየት ችለናል። የቡና የወርቅ ኤክስፖርትን ጨምሮ ሌሎች ከገቢ አኳያ የታዩ መልካም ውጤቶች አሉ። እነዚህ ግን ጅምር ውጤቶች ስለሆኑ በቀጣይ እነዚህ ተጠናክረው እንዲቀጥሉ ስራ የሚጠይቅ ነው። በውይይቱ የተገኙት የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለሰ አለሙ የፖለቲካና የኢኮኖሚ ተቋማት የአንድን ሀገር ብልጽግና ለማረጋገጥ ቁልፍ ሚና እንዳላቸው ጠቅሰዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ የፖለቲካና የኢኮኖሚ ሪፎርም ላይ ትልቅ ሚና እንዳላቸው ጠቅሰዋል። ትብብሩም ፉክክሩም ውጤታማና ጤናማ እንዲሆን እና ሚዛኑን የጠበቀ በማድረግ በአንድ በኩል የዲሞክራሲ ኃላፊነቱን መወጣት ነው። በሌላ በኩል ደግሞ የሀገራችንን የብልጽግና የሁለንተና የብልጽግና አላማን ለማሳካት በተለይም ደግሞ ከሁሉ በላይ የሀገራችንን የመበልጸግን የዘመናት ህልም እውን ለማድረግ የሚያስችሉ ስራዎችን ለመስራት ከፖለቲካ ፓርቲዎች ጋር በትብብርና በፉክክር መርህ ሚዛኑን ጠብቆ መስራት አለብኝ የሚል አቋም የያዘ ፓርቲ ነው። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ዲንቃ የማክሮ ኢኮኖሚ ማሻሻያው የሁሉም ዜጋ ፍላጎት የሚነካ ብሔራዊ ጉዳይ መሆኑን ጠቅሰዋል። የቁጫ ህዝብ ዲሞክራሲያዊ ፓርቲ ፕሬዝዳንት ረዳት ፕሮፌሰር ገነነ ገረቡና የአፋር ህዝብ ፍትሃዊ ዲሞክራሲያዊ ፓርቲ ሰብሳቢ መሐመድ ዳውድ የማክሮ ኢኮኖሚ ማሻሻያው አመታትን የወሰደ ድርድር በማድረግ አተገባበሩንና ውጤቱን በተመለከተ የተሟላ ግንዛቤ ይዘናል ሲሉ ተናግረዋል። ብሔራዊ ሀገራዊ ጉዳይ የሆነ ነው። የኢኮኖሚ መሻሻው እያንዳንዱ ዜጋ የሚነካ ነው። የሀገሪቷን ጥቅም ባስጠበቀ መልኩ የኢኮኖሚ መሻሻ የማክሮ ኢኮኖሚ መሻሻ ተደርጎ ችግሮችን እያቃለለ የሚሄድ እንደሆነ ነው የተገለጸው። ማክሮ ኢኮኖሚው አንደኛ ዘመናትን የፈጀ ጉዳይ እንደሆነና ያንን ደግሞ ደረጃ በደረጃ የማሻሻል ጉዳይ ሀገራችን ተጠቃሚ በምትሆንበት የሀገራችን ኢኮኖሚ በሚያንሰራራበት በተያያዘ መልኩ ድጎማም ለሚያስፈልጋቸው ድጎማ በአግባቡ በሚሰጥበት ሁኔታና የሀገራችንን ኢኮኖሚ በአጠቃላይ ለማነቃነቅ ለማሳደግ የሚደረግ ጥረት አካል እንደሆነና ያንንም የሚያሳዩ መነሻ ነጥቦችን ያገኘንበት ነበር። ማክሮ ኢኮኖሚ ላይ የማሻሻያ በቀረቡ ላይ እንትን ሰፊ ውይይት ያደርገናል። ከሙላ ጎደል በጣም የቀረበው ሀሳብ በጣም ጥሩ ነው። እያንዳንዱ ፓርቲ ደግሞ ከኋላ በኩል ተከታዮች አለ። እነዚህም ደግሞ ይህንን ለማድረግ ወደፊት ከመንግስት ጋር በማተባበር ይህንን ተግባራዊ እንዲሆን ከፍተኛ ጥረት እናደርጋለን ብለን እቅዱን አዘጋጅተን ለመስራት ዝግጅ ሆነን ነው ያለ። የማክሮ ኢኮኖሚ ማሻሻያው በስኬት እንዲተገበር መንግስት ጉድለቶችን እየተከታተለ ማስተካከል እንዳለበት አንስተው በእነርሱ በኩል የሚጠበቅባቸው ሚና ለመወጣት ዝግጁ መሆናቸውን አረጋግጠዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የሀገራችን እድገት የጋራችን ነው። ሀገራችን ካደገች ካለችበት ወደፊት ከተራመደች የሁላችንም ውጤት አድርገን ስለምናይ ህዝብ በኢኮኖሚው፣ በፖለቲካው፣ በማህበራዊ ጉዳይ ከተሻሻለ ሀገራችን ወደፊት ትጓዛለች፣ ትራመዳለች። ስለዚህ መንግስት በቀላሉ ሊፈታቸው የሚገባቸውንና የሚችላቸውን የህዝብ ጥያቄዎችን እየፈታ
በተጨባጭ መረጃዎች ላይ ተመስርቶ ማለት ነው። አገራችን መንገራገጭ ሳይገጥማት ወደፊት እንድትሄድ ያንን ነገር ሐላፍነት እንወጣለን። ከመንግስት ጋርም በዚህ ጉዳይ አብረን እንሰራለን። በፖለቲካ ፓርቲዎችና በመንግስት መካከል ያለው በብሔራዊ ጥቅምና በሀገራዊ ጉዳዮች ላይ ያላቸውን ግንኙነቶች በግልጽና አገሪን ማዕከል ባደረገ መልኩ ብሔራዊ ጥቅምን ማዕከል ባደረገ መልኩ ግልጽ በግልጽ እየተነጋገሩ ያሉትን ችግሮችም እየተነጋገሩ ተስፋ ሰጪ ነገሮች ላይም ትኩረት እንዲያደርጉ ለማድረግ ያስችላል ማለት ነው።